አሁን በከተማ ስትሄዱ እኮ ካህናት እንዲጠሉ ልብሰ ተክህኖ ለብሶ የሚሰክር ሰው ታገኛላችሁ። ከባድ የሆነ ቢሆኑ ተመለ ይቻል አይደለም። ወንጌልን ሰብከን ክርስቶስን አሳይተን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን አላችሁ? በሀገር ውስጥም በውጭም ሀገር ያላችሁ የሚዲያችን ቤተሰቦች እግዚአብሔር ይመስገን። አምልኮና ውዳሴ ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁንና ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ዘወትር እንደምናደርገው ቪዲዮ ማየት ከመጀመራችን በፊት ላይክ እናደርጋለን። አዳዲስ የሚዲያችን ቤተሰቦች ሰብስክራይብ በማድረግ የደወል ምልክቷን በመጫን የሚዲያችን ቤተሰብ ይሁኑ። ዛሬም ለእናንተ ያስተምራሉ ይመክራሉ ያልናቸውን ቪዲዮዎች ይዘን መጥተናል። ባለፈው በነበረ መርሃ ግብር ላይ ጥያቄ ነበረ። ጥያቄውን ብዙ ሰዎች መልሰዋል። እጅግ በጣም ደስ ያሰኛል። ነገር ግን የጥያቄውን መልስ ከመለሱ መላሾች መካከል ሁለቱን እጣ የወጣላቸውን ኤርሚያስ ብርሃኑና ወርቅዬ አስፋው፣ እናንተ ሁለታችሁም የባለፈው ጥያቄ መላሾች እድለኞች ናችሁ። የመዝሙሩ ርዕስ ኢትዮጵያ ሰላምሽ ይብዛ ዘማሪ ዲያቆን ቴዎድሮስ ዮሴፍ በማለት ትክክለኛ ምላሽ ሁላችሁ መልሳችኋል። ሁለታችሁም ከታች በምትመለከቱት የቴሌግራም ሊንክ ኮንታክት አድርጉን። ሁለታችሁም የ50 የ50 ብር ካርድ ተሸላሚ ሆናችኋል። ለዛሬ ቀዳሚ ወዳደረግነው መርሃ ግብር እንለፍ። መጽደቅ እየፈለገ መጽደቅ ያቃተው ክርስቲያን ነው። ክርስቶስን ማየት ይፈልጋል፣ ግን ቁመቱ አጭር፣ ልቡ ያጠረበት ልቡ ያጠረ ማታ ማስቀደስ ያምረዋል፣ ማልዳ መስፈን ይመጣበታል። ልቡ ያጠረበት ጠዋት ተክሊል ያስባል፣ ማታ ዝሙት ያስባል። ማልዳ መመጾት ይፈልጋል፣ ማታ መስረቅ ይፈልጋል። ማልዳ ማመን ይፈልጋል፣ ማታ መጠንቆል ይፈልጋል። ማልዳ አንድነት፣ ማታ መለያየት፣ ማልዳ ታቦት፣ ማታ ጣዖት የሚሆን ግን እኮ ልብ እኮ መጽደቅ ይፈልጋል። ግን ቅዱስ ዮሐንስ አፈወርቅ ምናል ኢትበለ ፈቅድ ባይቲቱ አላ ተገበር፣ እወዳለሁ ብቻ እያልክ የምትኖር አትሁን። አንተ ሰው ሐናጺ መሆን ብትፈልግ ግን ሐናጺ መሆን በመውደድ ብቻ ሐናጺ መሆን ትችላል ይላል ሊቁ ነው ያለ እኔ አይደለሁም። መርከብ መንዳት ብትፈልግ አንተ ሰው ዝም ብለህ መርከብ መንዳት እፈልጋለሁ በማለት እስኪ ሁላችሁ ስጋ መብላት እፈልጋለሁ በሉ በሉ። በላችሁ በላችሁ ወይ? ይውላችሁ እያቀደ የሚኖር ክርስቲያን እንደዚህ ነፍሱ እየተራበች ዝም ብሎ መቁረብ ይፈልጋል። እኔ እኮ ክርስትናን አልጠላም ይላል። አለመጥላት ብቻህን ከፍርድ አያድንም። እወዳለሁ ብቻ አትሁን። ሐናጺ መሆን ከፈለግ ከሐናጺዎች ጋር እንጨት ይዘህ እያጣራ እንኳን ከመርከብ መዋል ከፈለግ ከመርከበኞች ጋር ዋል አብረህ። እርሻ ማወቅ ከፈለግ ከገበሬ ጋር ዋል አብረህ እየመራ ገበሬው እጁን እያሳዘህ ልመድ። ለምንድን ነው ፈቅድ እወዳለሁ? ሐናጺ መሆን ከፈለግ ቢያት ቢያንስ ሲሰራ አንድ ቀን በመጀመሪያው ቆመዋል፣ በሁለተኛው ቀን እንጨት እየጠረብከዋል፣ ከዚያ ደግሞ እያልክ አንተ ሐናጺ ትሆናለህ። ከሚሰሩት ባሰራ ቢያንስ ከሚሰሩት ጋር ዋል። የሚሰሩት ደግሞ ቤተ ክርስቲያን ውስጥ አሉ። በዚች ቤተ ክርስቲያን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት አሉ። ከመቀመጣችን የተነሳም እንኳን ለኢየሩሳሌም ተመልከቱ። ወሶበ ያሐውር ኢየሩሳሌም ሐለፈ እንተ ሰማርያ፣ ወደ ኢየሩሳሌም ሲሄድ በሰማርያ አድርጎ አለፈ እንደተባለ ኢየሩሳሌም የተባሉት አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ለእነሱ የመጣው ክርስቶስ ለኃጥአንም ተረፋቸው ነው። በሰማርያም አለፈ ማለት እዚህ ውስጥ ካስክ ከማስቀደሳችን የተነሳ ኪዳን ከማስደረሳችንና እንዲሁ መተንም ቁጭ ከማለታችን የተነሳ ለኢየሩሳሌሞች የመጣው ለእኛ ለሰማርያዎች ለባቢሎኖችን መትረፉ አይቀርምና ከእግዚአብሔር ቤት መጥፋት አይገባንም። ለመምህራችን ለርዕሰ ሊቃውንት አባ ገብረ ኪዳን እግዚአብሔር ይስጥልን። በነገራችን ላይ በመጽሐፍ ቅዱስ ነቢይት ሐና የተባለችው ወይም የነቢዩ ሳሙኤል እናት ሐና የጸለየችው አንድ ጸሎት አለ። በዚህ የጸሎት ክፍል ላይ የዚህ ዓለም ሰዎች ሆይ የጽድቅን ስራ ተማሩ፣ የጽድቅን ስራ የማይማር ኃጢአተኛ አልቋልና ብላ እንደነገረችን
በዚህ ዓለም ስንኖር የጽድቅን ሥራ ልንማር ይገባናል። የጽድቅን ሥራ መውደድ ብቻ ሳይሆን መተግበር ያስፈልጋል። መተግበራችን ወደ ተሻለ የቅድስና ደረጃ ከፍ እንደሚያደርገን መምህራችን አስተምረውናል። እስኪ ቀጣዩን እንመልከት። የሰው ሀገሩ የት ነው ብለው ጠየቋቸው ሰዎች። አምራካ ሎል በጣም ገረማቸው። ወዲያው ሰውየው የተወለደበት ነው አለው። የተወለድኩትማ ከናቴ ማህፀን ነው። እኔ ከተራራ አልተወለድኩም። ከወንዝ አልተወለድኩም። ስለዚህ ሀገሬ እናቴ ናት አሉ። አይ እንግዳ ያደገበት ነው አሏቸው። ምን ያሳደገኝ እነ ባቄላ እነ በቆሎ ናቸው። ስለዚህ እንግዳ ሀገሬ ወቄላ በቆሎ ነው ማለት ነው። እህል በልቼ ነው ያደግኩት። አይ እንግዳ የተማረበት ነው አሏት። እንዴ እንግዳ የተማርኩበት ከሆነ አገሬ እውቀት ነው። ትምህርት ቤት የማገኘው እውቀት ነው። ትምህርት ቤት ነው አገሬ። እንግዳ የሞተበት ነው። አጽመ ርስቱ ይባላል የሞተበት ነው አሏቸው። አይ ሰው ከሞተ በኋላ ስጋው አስከሬን ነው የሚባለው፣ ነፍሱ ደግሞ ወደ እግዚአብሔር ነው። ያን ጊዜ ማሰው አይደለሁም ተከፍያለሁ። እንግዲህ ሀገሩ ምንድን ነው? የሰው ሀገሩ ምግባሩ ነው። የሰው ሀገሩ ስራው ነው። የሰው ሀገሩ ጠባዩ ነው። የሰው ሀገሩ ጽድቁ ነው። የሰው ሀገሩ ማንነቱ። ለመምህራችን መምህር ሰይፈ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ይህ መልእክት ያስተላለፉልን ወይም የሰው ሀገሩ ምግባሩ ነው ብለው የተናገሩት መምህር አካለ ወልድ በቦሩ ሜዳ ለብዙ ዓመታት ያስተማሩ የቅባትን ምንፍቅና እስከ መጨረሻው ድረስ የቀበሩ ታላቅ ሊቅ ናቸው። እንዲያውም በታሪክ ይማሯል እንደ አካልዬ ይዋጓል እንደ ገብርዬ ተብሎ የተነገረላቸው ሊቅ ናቸውና እውነታቸው ነው። የሰው ሀገሩ ምግባሩ ነው። አንድ አገልጋይ መልካም ስነ ምግባር ካለው የሱ የትም መምጣት አያሳስበንም። ነገር ግን ሰው ምግባሩ ሲከፋ ግን የት ነው የመጣ ብለን እንጠይቃለን። እና የሰው ሀገሩ ምግባሩ መሆኑን መልካም ምግባር ያለው ሰው በሙሉ በየትኛውም ሀገር መኖር እንደሚችል ተመልክተንበታል። ህጻናቱ በእውነቱ በዚህን ያለክ ቁሳዊ አስተሳሰብ እንዲኖራቸው ነው እየተሰራባቸው ያለው። ለእናታቸውም የሚመኙላት ነገር እንድትጸድቅ መንግስተ ሰማያት እንድትገባ ወይም በክርስቶስ በህጉ በትእዛዙ እንድትሄድ ሳይሆን ቁሳዊ ነገር፣ በዚህ ዓለም ያለ ነገር፣ ያውም ጥላው ለምታልፈው ነገር ያንን ነገር እግዚአብሔር እንዲሰጣት ነው እየተመኙላት ወይም እየመረቋት ያለ። ሁልጊዜም ከእግዚአብሔር ጽድቁንና መንግስቱን ስንሻ ቀሪውን የስጋዊ ነገር በሙሉ እግዚአብሔር እንደሚያሟላልን ልናምን ይገባናል እንላለን። እስኪ ቀጣዩን አብረን እንመልከት። እንደኔ ያለው ሰው በሰይጣን መፈተን አይችልም። ለምን አልደረስኩም ማለት ነው? ቅዱስ ጳውሎስ እኮ አይቀጸኒ ሰይጣን ይላል፣ ሰይጣን አስተነካከለኝ ይላል። ቅዱስ ጳውሎስ ከራሱ ፈቃድ ወጥቷል። በፈቃድ እግዚአብሔር ነው የሚኖረው። እግዚአብሔር ማንንም አይፈትንም፣ ሰው በራሱ ምኞት ይፈተናል የሚለው የሐዋርያው ቃል ይህንን ነው የሚያትተው። ሰው በሰይጣን መቼ ነው የሚፈተነው ከተባለ ከራሱ ስሜት ሲጸዳ፣ ከራሱ ፈቃድ ሲወጣ፣ ከራሱ መንገድ ሲወጣና በምክረ ካህን፣ በፈቃደ ካህን፣ በሕገ እግዚአብሔር፣ በትእዛዝ እግዚአብሔር መኖር ሲጀምር ከራሱ ፈቃድ ወጥቷል፣ በሰይጣን ይፈተናል። ያለበለዚያ ግን ከራሳችን ፈቃድ፣ ከራሳችን ስሜት፣ ከራሳችን ምኞት ሳንወጣ ሰይጣን ፈተነን ማለት አይቻልም። በእውነቱ ለአባታችን እግዚአብሔር ይስጥልን። እውነት ነው። በነገረ ቅዱሳን ትምህርትም ቅዱሳን በንጽሐ ነፍስ ደረጃ ላይ ሲደርሱ ወይም ንጽሐ ነፍስ የሚባለውን የቅዱስና ደረጃ ላይ ሲደርሱ ነው ሰይጣን በአካል መጥቶ ይፈትናቸዋል። እንዲያውም አንድን አባት አባ መቃርስን ሰይጣን መጥቶ ደበደባቸውና ክርስቶስ ከደበደባቸው በኋላ መጥቶ እኔ ጌታ ኢየሱስ ክርስቶስ ነኝ ሲላቸው፣ እንዴ ሰይጣን ሲደበድበኝ የት ነበር ካሉት፣ ያኔ ከእርሱ ጋር ካልተዋጋ ክብርን አታገኝም
كبره اللي ساتنا هوني متقابلو ينجر بتن تارك من ملكة تنشل علينا كلسان سيفاكو سيطان بأكل ندمي فتناتشو بتلايو يكلسان مسافت جرلات درسانات نديوم بس إنك سارات شلاي تصفون ناقين يعلن لجيت تكام تاتك ولت تمت ملو بدرت نو تايدا متمالو سوف تنيو سكوت كزكا نتشو سوف انت تتكام كسوف لجيت تكام متعلش عالكوات سوف تن بجاروال ياركوت بولت تنيا كام تكام متاش يسوس كيتان امين ترام مرش مرام مرشم مرش بما كتر يمن ملكاتو فيديو كازي انزار يا اورثودوكسان ممهران ين يا بروتستانتوشن تفاتنا كفات بمني هادك اندتا ملكاتوت نائب بتعلن اسكي مسلون ايتان ان ملس يمي فاوساون سم بزي دوكمنت لاي ترچال دي اگراچن ترا طنقو اي راسو سنسرات الله بونوت بطنقو سنسرات الله انديو مياسمسلو مال يصوم من نغر يمزغاتم انديو لما انغاغر انكون سنت مغارجا سغاردو نو بونوت انديو اوت ايكو يتدلته سهوت مهانو لماك يتجلطه من علبات الزيابير انديو من يمسبو اندزي ادرغو يجلطاچو انيا لماغز يمسلنيال انديو انديو بيمساسل ما من يال نتشنق يهون انديو اونت علباباساچو اونت بيمسل انديو انداند نغر بيمسلوكو من يال ياسچنقون نبره قالو اهونم اندزي اينت كو يلو مالتي ادلم اونت منفساو يميمسلو يونس سو يميمسلو اگزيابير يميمسلو ينيا انقدوسانس ميطروكو بزو بتام طنقاقا اساچوچ كوال بتككل بونجل اللي تجلسوا سنديون يمي مسلون كردارو تقول لا ممراتن لدياكون برهان وارماس زاوير استلن قاليو تيسمالن اسكي دغمو قطايون نملكت بما قدس وسط لتلت دم ملكوت سغا ملكوت يفتتال سلازي دم ملكوت سغا ملكوت يفطور ادل يفطاري نو نا ايه تلك كبر الله تلك كبر الله هيوتاچن مدانيا نو متاتمياچن نو من صرقبت نو مسبك ወይም መሰበክ መዘመር የክርስትና ግብ አይደለም የክርስትና ግቡ ንስሐ ገብቶ ስጋውን ደሙን መቀበል ነው እና በቅዱስ ቁርባን መታተም ነው እሱን ጌታ ከኛ ጋር እንድኖር እኛ ከሱ ጋር እንድኖር ነውና በመቅደሱ ይሄ ይፈጸማልና የፈጣሪ ደም ደመ መለኮት በዛ ቦታ ላይ በተሰዋበት ባለበት ቦታ ላይ የፍጡር ደም እዛ ቦታ ላይ አንድ ላይ መሆን የለበትም በሚል ለፈጣሪ ለደመ መለኮት ለስጋ መለኮት ከመንሰጠው ክብር የተነሳ እንደ ተመለከታችሁት መምህራችን በኩረሰዋካያን መምህር ምህረታብ እንዳብራሩልን ሴቶች በወራባ ጊዜ ወደ ቤተክርስቲያን የማይገቡበትን ዋናና አብይ ምክንያቱን አስረድተውናል በእውነቱ በቤተክርስቲያን ሊፈስ የሚገባው የፈጣሪ ደም እንጂ የፍጡር ደም ስላልሆነ ሴቶችም ብቻ ሳይሆኑ ወንዶችም ቢሆን ከሰውነታችን የሚወጣ ፈሳሽ ወይም ሰውነታችን በቁሰል ምክንያት ቢደማ በጣም የሚያስነጥስ ወይም ከባድ የሆነ ጉንፋን እንኳን ቢይዘ በቤተ መቅደስ ውስጥ እንደዛ ሆነ ልንገባ ስጋው ደሙን ልንቀበል እንደማይገባል ያንን መሰረት ባደረገ መልኩ ነው ቤተክርስቲያናችን ሴቶች በወራባ ጊዜ ወደ ቤተክርስቲያን እንዳይገቡ የምትከለክልበት ከባድ የሆነ ቢሆን ተመለ ይቢቻላ አይደለም እኔ ወንጌልን ሰብከን ክርስቶስን አሳይተን በክርስቶስ አምነው የዘላለም ህይወትን ያገኙ ተራራ አቀበት ቁልቁለት ከመውረድ ገንዘባቸውን ለጽድቅ ብለው ከመበተን እንዲቆጠቡ ምንም ብር የለኝ አይኔ ያየ በእውነት ማለት ስንት ዋጋ ከፈላኝ እንተ ከተለይ መጣይ ሰትዩ መሞት እኔ ክብር ነው ለኔ በእውነት ነው ማለት መሞት ክብር ነው እኔ ከክንዴ ላይ እንደዛ ተንከባክቢያት እኔ እናቴ ነው ማለት አሁን ምስት ያለላት እናቲ በየኑ ምን ከባከባት ለሱ አንቀልፍ አልተኛም ዛሬ ቁጭ ብዬ ነው ማድረው ቤተክርስቲያናችን እስቲ ገርላትን እንመልከታት ድርሳናትን እንመልከታት መልካ መልኮችን እንመልከታት የዚማ መጻሕፍትን እንመልከታት እስቲ እንዴት አይነት ውድቀት ውስጥ እንዳለች እስቲ እንመልከት እንዴት ታከባሉ ወከት እንደገና በዚህ መንገድ ሁለተኛ ዙር መቆምኩ ወገፊ እንትከባሉ እኔ አሁን እኔን ቢያበይ ምን አለ እኔ ይችላል ነበር ስለ ልጅቷኒ አቃቤት እንደነበረች በምን ሁኔታ አለ ነበር አይዞ በቪዲዮ ላይ እንደተመለከትነው ይህ ሲያለቅስ የተመለከታችሁ ሰው መርጌታ ጽጌ ይባላል ከዚህ በፊት በኦርቶዶክስ ተዋሕዶ ቤተክርስቲያን ሲያገለግል የነበረ ነገር ግን በተሐድሶ መናፍቃን እንቅስቃሴ ምክንያት ከቤተክርስቲያን ተወግዞ የተለየ ሰው ነው
አሁን እንግዲህ በሚስቱ ላይ ከባድ የሆነ በሽታ ደርሶባታል። ስለሱ እየተማጸነ እንድንረዳ ወይም እርዳታን እየጠየቀና ያለ ነገር ግን ከዚህ በፊት ቤተክርስቲያን ላይ ሲናገር የነበረው ነገር ፍጹም አሁን ተቃራኒ የሆነ ነገር ነው። እርዱኝናል ነገር ግን ምእመናን ለጽድቅ ብለው ምጽዋትን መስጠት እንደሌለባቸው ሲያስተምር የኖረ ሰው ነው። ይህ ሰው አሁን ግን ምጽዋት እንድንመጸውተው እየጠየቀን ነው። ሁላችንም ሚስቱ እንዲሻላት ልንጸልይላት ይገባል። ቤተክርስቲያን ስለ ዓለም ሁሉ ትጸልያለች። ነገር ግን ሰውየው ከዚህ በፊት ያደረገው ነገር ቤተክርስቲያንን ለማደስ ቤተክርስቲያንን ለማፍረስ ብዙ የሄደ ሰው ነው። እንግዲህ እግዚአብሔር ልቦናውን ይመልሰው። በዚህ አድሮ ደግሞ እግዚአብሔር ወደ መልካም ጎዳና ሊመልሰው ይችላል እና ሁላችንም እንድንጸልይለት። እስኪ ቀጣዩን ቪዲዮ አብረን እንመልከት። በምስሉ ላይ እንደተመለከታችሁት ብፁዓን ሊቃነ ጳጳሳት እንዲሁም ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ፍልሃተ ሜሮንን እያካሄዱ ነው የተመለከትነው። ከዚህ በፊት የኢትዮጵያ መንበረ ፕትርክና ሳይመሰረት በግብፅ ኦርቶዶክስ ቤተክርስቲያን ስር በነበርንበት ወቅትም የኢትዮጵያ ጳጳሳት ወደ ግብፅ በመሄድ ይህን የፍልሃተ ሜሮን ስርዓት ይፈጽሙ ነበር። ፍልሃተ ሜሮን እንግዲህ መጽሐፍ ቅዱሳዊ ስርዓት ያለው መጽሐፍ ቅዱሳዊ መነሻ ያለው ስርዓት ነው። የቤተ ክርስቲያናችን አንዱ ምስጢርም ነው። ምስጢረ ሜሮን ሀብተ መንፈስ ቅዱስን ለልጆቿ የምታድልበት አንዱ ምስጢር ነው። በመጽሐፍ ቅዱስን በኦሪት ዘጸአት ምዕራፍ 30 ላይ ስለዚህ ቅዱስ ቅባት አዘገጃጀት እግዚአብሔር ለሙሴ ነግሮት አዘጋጅቶታል። ካዘጋጀም በኋላ የቤተ መቅደሱን እቃዎች እንዲቀባቸው አሮንና ልጆቹን ለክህነት ለእግዚአብሔር እንዲለያቸው አዝዞታል። ይህን ቅባትም ከቤተ ክርስቲያን አገልግሎት ውጭ እንዳይጠቀም ይህን የተጠቀመ ሰው እግዚአብሔር በመቅሰፍት እንደሚያጠፋው ተናግሯልና ይህ ቅዱስ ቅባት ምዕመናንን ለእግዚአብሔር ቤተ ክርስቲያን የምትለይበት የምታከብርበት ሀብተ መንፈስ ቅዱስን የምትሰጥበት ቅባት ነው። ሰሞኑን እንግዲህ ይህን የሜሮን የማፍላት ስርዓት አከናውነዋል አባቶቻችን። የአባቶቻችን በረከታቸው ይደርብን እንላለን። ተመስገን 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 ጌታዬ። ውድ የሚዲያችን ቤተሰቦች ይህ የተመለከታችሁት ቪዲዮ ሃሎዊን ደይ ተብሎ ኦክቶበር 31 ላይ የሚከበር ሰዎች ፊታቸውን አስፈሪ ነገሮችን ማስክ በማድረግ የሚያከብሩት ልዩ ፌስቲቫል ነው። ይህ ሃሎዊን ደይ የሰይጣን በዓልም ተብሎ ይጠቀሳል። ኦርቶዶክሳውያን ይህን በዓል እንዲያከብሩት አልተፈቀደላቸውም። ሐዋርያት እያስተማሩ በመጡበት ጊዜ አህዛብ ይህን በዓል ሲያከብሩ አግኝተዋቸው ይህን ቀን ወደ ቅዱሳን ሰማዕታት በዓል ቀይረውታል። ክርስቲያኖች በዚህ ቀን የሚያከብሩት ብዙዎች የሆኑትን የቅዱሳትን ሰማዕታት ቀን ነው እንጂ የሰይጣን መታሰቢያ ቀን አልነበረም። የፌስቲቫሉን ባክግራውንድ ስንመለከት ወደኋላ ታሪኩ ሴልቲክ በሚባል አንድ ደሴት እንደተጀመረ ይህችም በእንግሊዝ አካባቢ ያለ የእንግሊዝ ግዛት የሆነች ደሴት ናት። በዚህ ቦታ እንግዲህ አንድ ድሩድ የሚባል የሞት ጣዖት አለ። ይህ የሞት ጣዖት የበጋውን መጠናቀቅና የክረምቱን መጀመር አስመልክቶ በዚህ ጊዜ ሰዎችን ከክፉ መናፍስት ይጠብቃል ተብሎ ይታሰባል እና ከነዚህ ክፉ መናፍስት ለማምለጥ ሲባል እነሱን መስሎ እንደነሱ አይነት ወይም ክፉ መናፍስት ያላቸውን ፊት አስፈሪ ነገሮችን በማድረግ ከነሱ ጋር ለመመሳሰል የሚያደርጉት ጥረትና በዚህ በመመሳሰል እነዚህ ክፉ መናፍስት ሳይገሉን ወይም ሳያጠቁን አታክ ሳያረጉን ይሄዳሉ ብለው ያምኑ ነበርና ይህን መሰረት ያደረገ በዓል ነው ይህ የሃሎዊን ደይ የምንለው። ነገር ግን ሐዋርያት ቅድም እንደነገርኳችሁ ሐዋርያት
የቅዱሳን ሰማዕታት በዓል አድርገው ለውጠውታል ማለት ነው። ብዙዎች ወደ ኦርቶዶክስ ተዋህዶ ሲመጡ ይህን በዓል ወደ ቅዱሳን ሰማዕታት በዓል ቀይረው የሚያከብሩት ሆኗል ማለት ነው። ነገር ግን ህፃናትን በጣም የሚያስፈራ ፊት ማስክ በማድረግ የሚያስፈሩ ነገሮችንም እንዲለማመዱ የሚያደርጉበት በዓላቸው ነው። ይህ እንግዲህ ለኦርቶዶክሳውያን የማይገባ ያልተገባ ስርዓት ነው። እንደዚህ አይነት ፌስቲቫሎችን ወደ ሀገራችን ልናመጣቸው እንደማይገባ ማሳሰብ እንወዳለን። እስኪ ቀጣዩን እንመልከት። እረኛ በጎቹን የሚጠብቀው ምን ሊያደርግ ነው? ወይ ቆይቶ ራሱ አርዶ ይበላቸዋል፣ አለዚያ አርደው ለሚበሉ ሰዎች ምን ይላቸዋል? ይሸጣቸው። እግዚአብሔር እረኛችን ነው፣ አርዶ ይበላናል፣ ይሸጠናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በሰላሳ ብር ተሸጠዋል። በጎቹ ተስማምተው የሸጡት እረኛ እኮ ነው ክርስቶስ። እረኛ የበጎቹን ስጋ አርዶ ይበላል። የእኛ እረኛ ክርስቶስ ግን እኛ በጎቹ ተሰልፈን የእሱን ስጋና ደም እንበላለን። እረኛ የበጎቹን ቆዳ ገፎ ይለብሳል። የእኛ እረኛ ክርስቶስ ግን እርቃኑን ስለ በጎቹ እንደ ቆዳ በመስቀል ላይ ተወጥቷል። የእኛን እርቃን ለመሸፈን ለመምህራችን ለዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን እንላለን። እስኪ ቀጣዩን እንመልከት። ካህን እንዲጠላ አይደል እንዴ? አሁን በከተማ ስትሄዱ እኮ ካህናት እንዲጠሉ ልብሰ ተክህኖ ለብሶ የሚሰክር ሰው ታገኛላችሁ። ያ ሰውዬ ካህን አይደለም። ካህናትን እንድትጠሉ የሚያደርግ የተሃድሶና የፕሮቴስታንት ክንፍ ነው። በደንብ ልትነቁበት ይገባል። ለመምህራችን ለርዕሰ ሊቃውንት አባ ገብረ ኪዳን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በእውነቱ ከዚህ በፊትም የነበሩ ተሃድሶዎች ቤተክርስቲያንን ለማስነቀፍ ከሱቅ ቆብ፣ ቀሚስ በመግዛት መነኩሴ በመምሰል ቤተክርስቲያንን ሲያስነቅፏት እንደነበሩ የተመለከትናቸው ብዙ ነገሮች አሉ። እንግዲህ አባታችን በሰፊው ካህናትን ለማሰደብ ሆን ተብሎ የሚሰሩ እንቅስቃሴዎች እንዳሉ ተመልክተናል። ምስሉም ላይ እንደምትመለከቱት ይህ ሰው ካህን ይሁን አይሁን የምናውቀው ነገር የለንም። ነገር ግን በማህበራዊ ሚዲያ ላይ እንደተመለከትነው በቃ ይሄ ቄስ አበደ ምናምን እስከ ማለት ድረስ ብዙ አይነት አስተያየት ሲሰጥ ተመልክቻለሁ። እና ይህ ሰው መስቀሉን ይዞ አላየ ነው እንዲያው ቪዲዮን እንኳ ጥሩ አድርገን እንገምግመው ብንል እና ነገር ግን ፕሮቴስታንቶች ተሃድሶዎች ቤተክርስቲያን ለማስጠላት አንዱ የሚሄዱበት መንገድ መሆኑን አውቀን ልንነቃባቸው ይገባል እንላለን። የዛሬ መርሃ ግብራችን ይህንን ይመስል ነበረ። መርሃ ግብራችንን ከማጠናቀቃችን በፊት ሁልጊዜም እንደምናደርገው የዛሬውን ጥያቄ ወደ እናንተ እናቀርባለን። የሚዲያችን ቤተሰቦች የዛሬው ጥያቄ ይህንን ይመስላል። የዘማሪውን ስምና የመዝሙሩን ርዕስ ኮሜንት ላይ አስቀምጡ። ትክክለኛውን ምላሽ ለመለሱ ለሁለት ሰዎች እጣ በማውጣት ሽልማት እንሸልማለን። ቪዲዮውን ላይክ ያላደረጋችሁ ድጋሚ ለማስታወስ ቪዲዮውን ላይክ አድርጉ። እናንተም ያስተምራሉ ይመክራሉ የምትሏቸውን ቪዲዮዎች ከታች በምትመለከቱት የቴሌግራም ሊንክ ላኩልን፣ አጋሩን። የዛሬው መርሃ ግብራችን ይህንን ይመስላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን። አሜን። ተመስገን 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 ጌታዬ ተመስገን ጌታዬ ባይሳካልኝ ባይሞላም